thank <music> you ይህ የመብራቱ ቲዩብ የዕለተ ሮብታ ሳስ 2214 ዓ ም የዜና ሰዓት ነው በኢትዮጵያ ሀገራችን እና በአለም ላይ ያሉ ሁነቶችን እየቀርብ ያለው በአክብሮት ትከታተሉ ዘንድ በትትና ጠይቃለሁ የህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽን ማቋቋሚ አዋጅን አጠደቀ የኮሚሽኑ ማቋቋሚ አዋጅ በ13 እና አንድ ድምፅ ታቅቦ በአብላጫ ድምፅ አዋጁ አራት ነው በአብላጫ ድምፅ ነው የጸደቀው ኢትዮጵያውያን በተለያዩ አጀንዳዎች ላይ በጋራ እንዲመክሩና ብሔራዊ መግባባት እንዲፈጥሩ ለማስቻል በሚል ከአመታት በፊት ጀምሮ ሲጠየቅ የነበረው አገራዊ የምክክር ኮሚሽን ማቋቋሚያ ጉዳይ ከመጋቢት አስር በኋላ እንደ አዲስ የተደራጀው መንግስት በምርጫ ማግስት ይህን እውን ለማድረግ ቃል ገብቶ እንደነበር ይታወሳል ዲያስፖራው የሀገሩን ጉዳይ መሪ በመሆን በአለም አደባባይ ተቃውሞውን ሲያሰማ በመቆየቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር ደመቀ መኮንን አመሰገኑ ወደ ኢትዮጵያ ለገቡ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ የአዲስ አበባ ከተማ ከንቲባ አዳነቻ አቤ እንዲሁም ከፍተኛ የመንግስት ባለስልጣናት ደመቅ አቀባበል አድርገውላቸዋል አንዳንድ ምዕራባውያን ሀገራት የግል ጥቅማቸውን ለማስጠበቅ የጀመሩትን ሴራ ኢትዮጵያውያን ወዳጆች በበቃ ንቅናቄ ርቃኑን አስቀድተውታል ለዚህም ምክትል ጠቅላይ ሚኒስተሩ ምስጋናቸውን ችረዋል አሸባሪው ትነግም ከተጠነሰሰበት ኢትዮጵያን የመበታትን ትልም በመነሳት በከፈተው ጦርነት በርካታ ንጹሀን መጨፍጨፉን ከቀያቸው ከቤት ንብረታቸው እንዲፈናቀሉ ማድረጉንም አስታውሰዋል ይህ ጥቁር ጠባሳ ለማከም የወገን ድጋፍ አለሁ ባይነት አስፈላጊ በመሆኑ ዲያስፖራው በዚህ በጎ ምግባር እንዲሳተፍ ምክትል ጠቅላይ ሚኒስተሩ ጥሪ አቅርበዋል የአዲስ አበባ ከተማ አስተዳደር ከንቲባ ዳነች አበቤ በበኩላቸው በአንዳንድ ምዕራባውያን በአገራት በኩል መዲናዋን በጸጥታ ክል ውስጥ ነጭ የሚነዛውን የሀሰተኛ መረጃ በአካል በመገኘት ለአለም እውነታዊ የምታሳዩበት ቀን ነው ብለዋል የመንግስትን ጥሪ ተቀብለው የሚመጡ እንግዶች ያለምንም የጸጥታ ስጋት ተቀብሎ ለማስተናገድ በቂ የጸጥታ ቅድመ ዝግጅት መደረጉን የአማራ ክልል ባህልና ቱሪዝም ቢሮ አስታውቀዋል የአንድ ሚሊዮን ዲያስፖራ ወደ አገር ቤት ጥሪን ተከትሎ በርካታ ኢትዮጵያና የኢትዮጵያ ወዳጆች ወደ አገር ቤት እየገቡ ነው ቅድመ ዝግጅቱና በዝግጅቱ የሚኖሩ መርሃ ግብሮች አስመልክቶ ለጋዜጠኞች መግለጫ የሰጡት የአማራ ባህል እና ቱሪዝም ቢሮ ሀላፊ ጣሂር መሐመድ በበክልሉ የጸጥታ ስጋት እንዳይኖር በቂ ቅድመ ዝግጅት መደረጉን ገልጸዋል ከፌዴራል መንግስትና ከክልሉ ጸጥታ ኃይሎች ጋር በጋራ በቂ የጸጥታ ቅድመ ዝግጅት ተደርጓል ያሉት ኃላፊው እንግዶቹ ያለምንም ስጋት በአገራቸው ያሳልፋሉ ነው ያሉት በመርሃ ግብሩ ልደትን በላሊበላ እና ጥምቀትን በጎንደር ጨምሮ በተለያዩ ዝግጅት እንደሚከበሩ የገለጹት ኃላፊው ከጸጥታ ኃይሎች በተጨማሪ ወጣቶቹ የአካባቢያቸውን ሰላም በመጠበቅ ተጨማሪ ጉልበት ይሆናሉ ብለዋል የሽብር ቡድኑ ወሯቸው በነበሩ በርካታ አካባቢዎች የአገልግሎት ሰጅ ተቋማትን በማውደሙ የመልሶ ግንባታ ስራዎችን ለመስራት ጥረት መደረጉን ያወሱት ኃላፊው የኤሌክትሪክ ኃይል ሌሎች አገልግሎቶች ወደነበሩበት በፍጥነት ለመመለስ እየተሰራ መሆኑን አሚኮ ዘግበዋል በኢትዮጵያ የቤንሻንጉል ጉምዝ ክልል ና በሱዳን የብሩናይል ግዛት የጋራ የድንበር ልማት ትብብር ውይይት በአሶሳ ከተማ ዛሬ መካሄዱ ጀምረዋል በሱዳን የብሉናይል ግዛት ፕሬዚዳንት ጀኔራል አህመድ አልሙዳ የተመራ የከፍተኛ አመራሮች ልኡክ ለውይይቱ ትናንትና ማምሻውን ወደ ቤንሻንጉል ጉምዝ ክልል አሶሳ የገቡ ሲሆን በክልል ወርሰ መሰረር ሻርሊ ሀሰን በከፍተኛ አመራሮች አቀባበል ተደርጎላቸዋል የሁለቱ ሀገራት ክልሎች ባለፉት አመታት በልማትና በሰላም ጉዳዮች ዙሪያ የጋራ ስምምነት ተፈራረሙ ሲሉ ቆይተዋል በዛሬ ውይይታቸው ያለፈውን የጋራ ስራ በመገምገም የጀመሩ ስራዎችን በሚያጠናክሩባቸው ጉዳዮች ዙሪያ እንደሚጓዩ ይጠበቃል በመድረኩም የፌዴራል ና የቤንሻንጉልጉምስ ክልል ከፍተኛ የመንግስትና የጥታ አመራሮች መገኘታቸው ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል በአሸባሪ የተነግ ቡድን ወራራና ጦርነት ከቃያቸው የተፈናቀሉ ዜጎች ወደ ቀድመ ኑሯቸው ለመመለስ እንደሚሰሩ ዲያስፖራዎች ገለጹ የመንግስትን የአንድ ሚሊዮን ዲያስፖራ ወደ ሀገር ግቡ ጥሪ ተቀብለው ወደ ኢትዮጵያ የመጡ ትውልድ የኢትዮጵያውያንና የኢትዮጵያ ወዳጅ አሸባሪው ትህነግ በብሪት በከፈተው ጦርነት የተፈናቀሉ ወገኖችን ለማቋቋም እንደሚሰሩ ነው የተናገሩት ጽንፍ የያዙ ምዕራባውያን ሲያደርጉት የቆዩትን እጅ ጥምዘዛ በመቀልበስ ረገድ ትውልድ ኢትዮጵያውያንና ወዳጆች በቃ ነው ሞርደቅና ቄሳ ያሳዩት እንቢተኝነት የኢትዮጵያን ሀያልና ያሳየ ነው ብለዋል ከዚህም በመነሳት አንድነታችን ሀይላችን መሆኑን በመገንዘብ በአንድነት መቆም ይጠበቅብናል ሲሉ መክረዋል ኢትዮጵያን ከእርዳታና ብድር ለማላቀቅ ቀጣይነት ያለውን ድጋፍ ዘላቂ የገቢ ምንጭ ስራዎቹ ላይ እንደሚሰሩም ተናግረዋል አቃቢ ህግ የአስቸኳይ ጊዜ አዋጁን ተገን በማድረግ ስልጣን አላግባብ በመገልገል የሙስና ወንጀል የፈጸሙ ሶስት የአዲስ አበባ ፖሊስ አባላት ላይ ክስ መሰረተ የአቃቢ ህግ የክስ መዝገብ እንደሚያስረዳው አንደኛ ተከሳች ኮንስታብል ተሰማ መለሰ በዲስፕሊን ጥፋት ከስራ የተሰናበተ ሁለተኛ ተከሳች ዋና ሳጅን ፈንቴ የፈይሳ የፖሊስ መኪና ሾፌር ሶስተኛ ተከሳሽ ረዳ ሳጅን ተስፋዬ በላይ የፖሊስ መኪና ተወርዋሪ ሲሆኑ የወንጀል ህግ አንቀጽ 31 ቁጥር 1 ሃና አለ የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 881 2007 አንቀጽ 9 ቁጥር 2 ስር የተመለከቱት ድንጋዴዎች በመተላለፍ የሙስና ወንጀል መፈጸማቸውን የፍትህ ሚኒስትሩ አስታውቋል ተከሳሹ በጥቅም በመመሳጠር ሂዳር 3 ቀን 2014 ዓም ከጠዋቱ ከ12 ሰዓት ተኩል እስከ አንድ ሰዓት ባለው ጊዜ ውስጥ በኮልፍ የቀራኒዎ ክፍለ ከተማ ኪዳን ምረት ቤተክርስቲያን አካባቢ የሰሌዳ ቁጥሩ ስምንት በሆነች ሁለተኛ ተከሳሽ በሚያሽከረክራት የፖሊስ መኪና የግል ተበዳይ አቶ ዘሪሁን ሀይሉ ወደሚኖርበት መኖሪያ ቤት ይሄዳሉ አንደኛ ተከሳሽ የፖሊስ አባል በመምሰል ሁለተኛ እና ሶስተኛ ተከሳሾች ደግሞ የፖሊስ አባልነታቸውን ሽፋን በማድረግ ምርመራዊ ማከናወን የግል ተበዳይን የመያዝ የስራ ድርሻ ሳይኖራቸው እና ምንም አይነት ትዛዝ ሳይሰጣቸው ሁለተኛ ተከሳሽ የግል ተበዳይን በወቅታዊ ጉዳይ ትፈለጋለ በማለት አንደኛ ሶስተኛ ተከሳሾች ወደ ግል ተበዳይ መኪና በመግባት አንደኛ ተከሳሽ ተበዳይን ያለምንም ጥያቄ ስድስት ወር ታስራለ እኛ እንድንተባበር ከፈለግ ሁለት ቶ ሽብር ስጠን ብለው ይጠይቁታል በመጨረሻ መቶ ሀያ ሽብር እንዲሰጣቸው ተስማምተው ስልሳ ሽብሩን አንደኛ ተከሳሽ ወደሚጠቀምበት በኢትዮጵያ ንግድ ባንክ ሞባይል ባንኪንግ ገቢ እንዲያደርግ በማድረግ እና አስር ሽብር በጥርት በጥሬው በአንደኛ ተከሳሽ አማካኝነት ተቀብለው ከተከፋፈሉ በኋላ ቀሪውን ገንዘብ ሊቀበሉ ሲሉ በማህበረሰቡ ና በህግ አስከባሪነት ተይዘዋል ተከሳሾቹ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አረተኛ የሙስና ወንጀል ችሎት ቀርበው ክሱ እንዲደርሳቸው መደረጉን ከፍትህ ሚኒስትር ያገኘነው መረጃ ያመለክታል የኢትዮጵያ መንግስት ያቀረበውን የወደ የወደ ሀገር ቤት ግቡ ጥሪ ተቀብለው ኢትዮጵያ ለገቡ ኢትዮጵያንና የኢትዮጵያ ወዳጅ ይፋዊ እንኳን እንደናመጣችሁ መርሃ ግብር እየተካሄደ ነው መንግስት ለአንድ ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች የወደ ሀገር ቤት ግቡ ጥሪ ማቅረቡን ተከትሎ በርካታ ዲያስፖራዎች ወደ ኢትዮጵያ በመግባት ላይ ሲሆኑ እስካሁን ለገቡት መንግስት በወዳጅነት አደባባይ ፓርክ የአቀባበል መርሃ ግብር እያደረገላቸው ነው የወደ ሀገር ቤት ጥሪን ተቀብለው በተለያዩ ቀናት ወደ ኢትዮጵያ የሚገቡ ዲያስፖራዎች የተለያዩ መርሃ ግብሮችን የሚታደሙ ሲሆን እስከ ጥምቀት በአል ድረስ ያሉት ታላላቅ ሀገራዊ እውነቶችን እንዲሳተፈው እቅር ተይዟል የጠቅላይ ሚኒስትር ጽፈት ቤት ፕረስ ሰክተርታሪ አብሌኔ ስዩም አለም ከኢትዮጵያ ውጡ ሴት እውነቱን ያወቁ የነበሩትና የወደ ሀገር ግቡ ጥሪን ተቀብለው ወደ ኢትዮጵያ እየጎረፉ ያሉትን ዲያስፖራዎች ስለማመስገናቸው መዘገባችን ይታወሳል የሰው ዘር ሁሉ የሰው ዘር ሁሉ መነሻነቷን በሳይንሳዊ ግኝት ካረጋገጠች አመታትን ያስቆጠረችው ኢትዮጵያ ለአንድ ሚሊዮን ኢትዮጵያውያን ወዳጆች ኑ ወደ ሀገር ቤግቡ ስትል ከሳምንት በፊት ነበር ጥሪ ያቀረበችው ትነግ የራስ አምላኪነትን እብደት የሚነሳው ሰቅዞ ከያዘው የቤታችነት ስሜት የተሳበ ነው ሲሉ በተባበሩ መንግስታት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም ገለጹ አምባሳደሯ በትዊተር ገጻቸው ባሰፈሩት መልእክት ራስ አምላኪነት ጥኑቱ ራሱን ካስገባበት የህይወታችን ስም የተናብቸኛ አዛጅና አዛጅ ሆኖ ከመቀጠል ብርቱ ፍላጎት እንደሆነ ነው የገለጹት በተመሳሳይ ከዚህ ቀደም በተባበሩት መንግስታት የኢትዮጵያ አቋሚ መልእክተኛ አምባሳደር ታያቅ ስላሴ ብዙሃነት ለኢትዮጵያ ችግር አይደለም የእኛ ፈተና ብዝሃነት ማስተናገድ አለመቻል አይደለም የእኛ ፈተና ወንጀሉን ቡድኑን ትህነግ እኩልነት አልቀበልም ብሎ ከሁሉም የበላይነት የተለየ መስተንግዶና ድል መፈለጉ ነው ሲሉ ማሳወቃቸው ይታወሳል በዚህም የቡድኑ የበበታችነት ስሜት መሰቃየትና ይህን ለመሸፈን የሁሉም የበላይ ሆኖ የመቀጠል ፍላጎት ኢትዮጵያን ወደ ቀውስ እያስገባ እዚህ ደረጃ ላይ ማድረሱን ማብራራታቸው አይዘነጋም አምባሳደር ሶፊያ ራስ ራስን ማከብ በባዶ ጀግንነት ራስን መሸወድ ተጠያቂነት ስለሌለ ወገን ማሻገር አውድን መቀየር መቀየርና እብደትን ለትነግ መገለጫዎች እንደሆኑም ጠቁመዋል የኤርትራ ቋሚ መልክተኛ የሰይጣን አጀንዳን ለማስፈጸም በሚል ታሪክ ማንሻፈፍ አይገባም ሲሉም አለም አቀፉን የበቃ ኖሞድ ንቅናቄ ጥርዝ መልእክት አስተላልፈዋል አሸባሪ ህዋት የፈጸመውን ወራ ተከትሎ የቀረበውን የልናት ትግል ጥሪ ለመደገፍ መደበኛ አገልግሎት አቋርጠው የነበሩ የመንግስት ተቋማት መደበኛ አገልግሎት መስጠት መጀመራቸው የአማራ ክልል መንግስት ኮሚኒኬሽን ቢሮ አስታወቁ የክልሉ ምክር ቤት ባሳለፈው ውሳኔ መሰረት ከህልና ትግሉ ጋር ቀጥታ ግንኙነት ያላቸው ከተወሰነ ተቋማት በስተቀር ሁሉም በክልሉ የሚገኙ የመንግስት ተቋማት መደበኛ አገልግሎታቸውን አቋርጠው የህልና ትግሉን በተለያየ መልኩት ሲደግፉ መቆየታቸውን የቢሮ ሀላፊው ጊዜያቸው መሆኑ ተናግረዋል አሁን ላይ የህልና ዘመቻውን መልክ እየያዘ ስለሆነ አብዛኞቹ ቦታዎች ከወራ ነፃ ስለወጡ ተቋማት መደበኛ አገልግሎት መስጠት ጀምረዋል ነው ያሉት ከውስን ቦታዎች ውጭ አብዛኞቹ አካባቢዎች ከአሸባሪው ቡድን ነፃ የወጡ በመሆኑ የክልሉ ምክር ቤት አጠቃላይ ሁኔታዎችን ገምግሞ ውሳኔ እንዲቀየር ማድረጉን ያስታወሱት ሀላፊው ውሳኔው ታሳቢ ያደረገውም ሌሎች ስራዎችን እንዳይጎዱና ኢኮኖሚው እንዳይቀዘቅዝ በሚል መሆኑን ገልጸዋል ሁሉም የመንግስት ተቋማትና ሰራተኞች ከመደበኛ ተግባራቸው ጎልደጎን የህልና ዘመቻውን መደገፋቸውን እንደሚቀጥሉ ተናግረዋል የአሜሪካው የውጭ ጉዳይ ሚኒስተር አንቶኒዮ ብሊንከን በኢትዮጵያ ጉዳይ በኬንያ ፕሬዚዳንት ሆሮ ኬንያ ታገር ተወያዩ ሚኒስትሩ ከሳምንት በፊት ለኢትዮጵያ መፍትሄ ለማምጣት በሚል በተመሳሳይ በኬንያ ሴኔጋል ናይጄሪያ ጉብኝት ማድረጋቸውን ከየአገራት መሪዎች ጋር መነጋገራቸው ይታወሰዋል ሆኖም ሚኒስትሩ የኢትዮጵያን ጉዳይ ለመምከር የጉዳዩ ባለቤት በሌለችበት እስከ ምዕራብ አፍሪካ ሀገራት መባዘናቸው ትችት ሲሰነዘርባቸው ነበር ይሁንና አሸባሪው ትነግ ለማዳን የሚፍጨረጨሩ ሚኒስትሩ እና አስተዳደራቸው ከኬንያው ፕሬዚዳንት ጋር ትናንት በተመሳሳይ ሰዓት መወያየታቸው በትዊተር ገጻቸው ጥፈዋል የአንቶኒዮ ብሊንከን ፕሬዚዳንት ሮኬን የተውይይት ከኢትዮጵያ በተጨማሪ የሶማሊያ መሪዎች አለመግባባት ተከትሎ የተፈጠረውን ውጥረት ዳሷል በዚህም የውጭ ጉዳይ ሚኒስትሩ ጉዳይ አሳስቦኛ ስሉ ሶማሌ በአስቸኳይ ምርጫ እንድታደግ የሚል ትእዛዝን ለማስተላለፍ ሞክረዋል በዚህም የባይደን አስተዳደር ለመውቃዱቸው መንግስት የምርጫ ሰሌዳ ሊወጥ ሊያወጣ ደርቶታል አሜሪካ በተደጋጋሚ የሀገራትን ችግር ለመፍታት በሚል ሽፋን ችግር ተፈጥሮበታ የተባለውን ሀገር የማይሳተፍበትን ውይይት ስታደቅስ ስተዋላለች። በኢትዮጵያ ጉዳይ ለመምከል በሚል እንኳን ከዚህ ቀደም ከሚኒስትሩ በተጨማሪ የአሜሪካ አፍሪካ ቀንድ መልክተኛ ጄፍሪ ፊልትማን ወደ ግብጽ የተባበሩት አረብ ኤሚሪትስ ና ቱርክ ማቅናታቸው የሚታወስ ነው የሆነ ሁኖ አሜሪካ በኢትዮጵያ ጦርነት እንዲያበቃ ከፈለገች አሸባሪቱ ነግን ከመደገፍ ልትቆጠብና እውነተኛ የሰላም እገዛ እንድታደርግ እንደሚገባ የራሷ እና ተመራማሪዎችም ጭምር እየገለጹ ይገኛሉ ከተማ አንድ ግለሰብ የቀበሌያቸውን ንብረት በመደበቅ ከአሸባሪውና ወራሪው ህዋት ቡድን ዘረፋና ውድመት ታድገዋል ወራሪውና ዘራፊው አሸባሪ የውሃ ቡድን በአማራና ፋር ክልሎች በወረራ በቆየባቸው ጊዜ በርካታ ሰብዊና ቁሳዊ ውድመት አድርሰዋል ብጽዋን ዜጎችን ያለምንም ረሃይ በጭካን እናቶች እናቶችና ህጻናትም ከሰብዊና ባፈነገጠ መልኩ በቡድን ደፍረዋል አሸባሪው ቡድን በወረራ በቆየባቸው አካባቢዎች የሚፈጽማቸውን እኩ ድርጊቶች ለማክሸፍም በርካታ ዜጎች ህይወታቸውን አስይዘው የህዝብ መገልገያ ተቋማትን ከውድመት ከመታደግ ባለፈ ለወገን ጦርም ደጀነታቸውን በተለያየ መንገዶች ያሳይተዋል አቶ ልዑል ሰገድ ወልዴም ከነዚህ ጠንካራና ተቆርቋሪ ዜጎች ውስጥ አንዱ ናቸው አቶ ልዑል ሰገድ ነዋሪነታቸውን በወልዲያ ከተማ የር ጤና አካባቢ ተብሎ በሚጠሩ አካባቢ ነው ግለሰቡ ራስን ከወራሪ መከላከል ከባድ በሆነበት አስቸጋሪዎች በተለይ የቀበሌውን ንብረት የሆነው ኮምፒውተሮች የኮፒ ና የፕሪንተር ማሽኖች ኃላፊነትን ወስደው በቤታቸው ደብቀው ከዘረፋና ውድመት ድገዋቸዋል ከቁሳቁሶቹ በተጨማሪ የቀበሌውን ልዩ ልዩ ማህተሞች ደግሞ ባለቤታቸው በፔስታል በመጠቅለል በአትክልት ስፍራ ደብቀው ማሰረፋቸውን ለፋና ኮርፖሬት ተናግረዋል ሀገርን ከጥፋት ለመታደግ የሚመጣባቸውን ሁሉ ለመቀበል ተዘጋጅተው መልካም ተግባሩን መፈጸማቸውን ነው አቶ ዘጋ የተናገሩት የካቶሊክ ቤተክርስቲያን ድምፅ በሆነው ቫቲካን ኒውስ ድረገጽ ያወጣው መግለጫ እንደሚጠቁመው የሚሰበሰበውን ገንዘብ በጦርነት ሳቢያ ጉዳት የደረሰባቸውን ሰው ለመርዳት ይውላል ብለዋል የኢትዮጵያ ካቶሊክ ቀሳውስ ኮንፈረንስ ከሰሞኑ በሞጆ ከተማ በሚገኘው ማዕከል ያካሄደው ጉባኤ ዋነኛ ትኩረቱ የሰሜን ኢትዮጵያ ጦርነት እንደነበረ ገልጸዋል በጎርጎር ሳይሆን ካላንደሪ በአል ባለፈው ቅዳሜ ሲከበር የካቶሊክ ቤተክርስቲያን መሪ አቡነ ፍራንሲስ በመላው ዓለም ሰብዊ ቀውሶ እያስከተለ ያሉ ጦርነቶች እንዲገቱ ጥሪ አድርገዋል የኢትዮጵያን ካቶሊክ ኮንሰርት ኮንፈረንስ በሰሜን ኢትዮጵያ ጦርነት ለተጎደሮች መደገፊያ የሚውል ሁለት ሚሊዮን ዶላር እንደሚያሰባስብም ይፋ አድርገዋል ዘ ካቶሊክ ቢሾፕስ ኮንፈረንስ ኦፍ ኢትዮጵያ ወይም ሲቢሲኢ ገንዘቡን ከአጋር አብያተ ክርስቲያናት ና ከካቶሊክ ተቋማት እንዲሁም ከእምነቱ ከተካዮች ለመሰብሰብ ማቀዱን ገልጿል። ሰራዊቱ ኢንዶኔዢያ ቦይንግ 737 ማክስ አውሮፕላኖች ላይ ጥላ የነበረውን ንገድ አነሳች የላይን ኤር አየር መንገድ ከሶስት ዓመታት በፊት 189 ሰዎች የሞቱበት የአውሮፕላን መከስከል ከገጠመ በኋላ የቦይንግ ማክስ 737 አውሮፕላኖች እንዳይበሩ ተከትሎ ነበር በተመሳሳይ የኢትዮጵያ አየር መንገድም ቦይንግ 737 ማክስ አውሮፕላኖችን ከአንድ ወር በኋላ ወደ በረራ ለመመለስ በመጨረሻው የዝግጅት ደረጃ ላይ እንደሚገኝ መግለጹ ይታወሳል በመጋቢት 2011 ዓ ም የኢትዮጵያ አየር መንገድ ቦይንግ 737 ማክስ አውሮፕላን ተከስክሶ መቷርባ ዘጠኛው ሰዎች መሞታቸውን ተከትሎ ቦይንግ ሰባት ማክስ ከበራር ታግዶ ነበር ውድ አድማጮች የዛሬ ዜና ዘገባ ይህን ይመስል ነበር አብረቸው የነበርኩ መብራቱ አስፋሆኔም በሌላ ዜና ዘገባ እስከምንገናኝ መልካም ጊዜ